ፈውሻለሁ። እንደውም ትላንት እጃረጋግጫለሁ ለጻነሽ ብለውኛል። ደረጀ ብላለሁ። ከዚሁ ከአዲስ አበባ ነው የመጣሁት። የሆነልኝ ጭንቅላቴ በአንድ ጎን ብዙ ጊዜ ያመኝ ነበር። ካንሰር ነው ይጸለይልኝ ብሎኛል። ነገር ግን እዚህ መጥቼ ይሄ አሁን ከዛን ቀን ጀምሮ ታምሜ አላውቅም። ስሜ ራዲያ ዘካርያስ ይባላል። የመጣሁት አሁን ከአዳማ ነው። የእግዚአብሔር ሰው ጸልዩልኝ አንድ ጊዜ ከህዝብ መሀል አስነስቶኝ 92 ዓ.ም ስመረመር እጢ ነበረብኝ። ያ እጢ ምን እንደሆነ አላውቅም ነበረ። የእግዚአብሔር ሰው አስነስቶኝ ከህዝብ መሀል 1 2 3 ከካንሰር በሽታ ተፈውሰሻል አለኝ። በማግስቱ ሊጥ የመሰለ ነገር መሽናት ጀመርኩኝ። ከዛ በኋላ ትንሽ አሞኝ ሆስፒታል ሄድኩኝ። ሲሄጄ ስመረመር እጢ የሚባል ነገር የለብሽም አሉ። ስሜ አስረስ አረጌ ነው። የመጣው ከገላን ኮንዶሚኒየም ነው። እግዚአብሔር ያደረገልኝ አንድ ከኦቨሪ ካንሰር እግዚአብሔር ፈውሶኛል። ሁለተኛ 2011 ላይ ገባሁ ጌስታ ውስጥ የእግዚአብሔር ሰው በዚህ አመት ታገቢያለሽ፣ ሁለት ሴት ሁለት ወንድ ትወልጃለሽ አለኝ። ወዳውኑ ከጌስታ ውስጥ እንደወጣ ትዳር እግዚአብሔር እዤ መጥቼ የነበረ ፎቶ ተጸልዮ አሁን አገልጋይ ሆናልኛለች። ስሜ ታገኝ ወልደ ዮሐንስ ይባላሉ። እኔ ጋስታ ውስጥ ሲገባ በጣም ጮጋራ ወደ 10 ዓመት ያህል ያመኝ ነበረ። በሽሮፕና ከምግብ በፊት የሚለው መድኃኒት ነው የሚኖረው። የዛና ሀዘን ደርሶኝ ነበረ። በሀዘን የራሴ መቋቋም አልቻልኩኝ። በጣም ችግር ውስጥ ነበርኩኝ። ከዛ ጋስታ ውስጥ ገብቼ ሁሉም ሰላም ነው፣ ጮጋራ ተፈውሻለሁ፣ እራሴ ያውም መኖር ተስፋ አለኝ። እግዚአብሔር ይመስገን። ሰለሞን አረጋ ይባላል እና ለዘመናት በጣም ነበር የምሰቃየው። ብዙ በቃ በጣም ስበላ ያመኛል፣ እንደገና ይቆስላል። በቃ በየሆስፒታሉ ሄዳለሁ፣ መድኃኒት መቃም ነው እና ጌታ ወይ ምንድን ነው ነበረ። ገና ወደ ሐዋርያው እስራኤል ጋር ለመሄድ ስል ፈውሴን አገኘው። ኢየሱስ ጌታ ነው። ከስብረን ገስታ ውስጥ ወደ መኝታ ክፍል ከኩኝ ኋላ ስትመዘኝ እዛው ገስታ ውስጥ ወለድኩኝ። ወንድምም ተናገረ። አሁን ስራ እየሰራ ነው፣ ከሞት ተርፎልኛል። እኔ አዳሙ እባላለሁ። የመጣሁት ከሚኒሶታ ነው። ጂሰስ ወንደርፉል ሚኒሶታ። አፖስትል በዙም ይጸልይ ነበርና ፎቶውን የአፖስትል ፎቶ በቤቴ በመኪናዬ ውስጥ ሁሉ አለ። ከዛ ፎቶዬን አሳየኝ ነበር ያለኝ። ፎቶው የኔ ጋር መሆኑን በመንፈስ ቅዱስ እንጂ ማንም የማውቀው ሰው አልነበር የማሳየሁት። ባረከኝ። በጣም በጉስቁልና ነበር ስኖር የነበርኩት፣ እውነቱን ለመናገር ከሆነ አሜሪካ ስለ እኔ ብቻ አይደለም። ከዛ ቀን ጀምሮ እግዚአብሔር በጣም ባረከኝ። አሁን እግዚአብሔር ረድቶኝ ፎቅ ሰርቼ ለሰባት ሰው ማረፊያ ሆኜ ያለሁ። እግዚአብሔር ታሪኬን ለውጦት ነው እንጂ አንድ ጊዜ በረንዳ ዳሪ ነበርኩ። ቦይ ውስጥ ሲያድር የነበርኩ ሰው ነኝ። አይደለም ቤት መስራት፣ እኔ ራሴ ቦይ ውስጥ ሳድር የነበርኩ ሰው ነኝ። ዛሬ ግን ከቤተሰቦቼ ከወንድሞቼም ለቤተሰቦቼ ለወንድሞቼ ለእናቴ ማረፊያ ሆኜ እግዚአብሔር እድል ሰጥቶኝ ፎቅ ሰርቼ ጨርሼ ላመስግን ነው ዛሬ የመጣሁት። ስሜ ባጫ ጋር ይባላለሁ። ከጅማ ሶኮሮ ለ7 ዓመት ያህል በኔርቭ ሰውነቴን ተቆጣጥሮ በጣም ያመኝ ነበረ። ጌስታ ውስጥ ገባው መጣው ትኩት ወዲህ በበረከት በበረከት ጸጋ በጸጋ ነው የሆንኩ። ያረጋ በራሴ ይባላለሁ። ከከሚሴ ነው የመጣሁት እና የተፈወስኩት አለርጂክ የተባለ በሽታ ነበር የያዘኝ እግሬን ሁሉ። አዋሳ ጌስታ ውስጥ ገብቼ ሐምሌ 22 ላይ ነው የገባሁት። ከዛ በኋላ ተፈወስኩ፣ አሁን ድኛለሁ። እኔ ሲስተር ፀሐይ ይባላለሁ። የመጣሁት ከወልቂጤ ነው። ባለቤት የነበር ገስታ ውስጥ የመጣ ፈውስ ሲሆንልን ለሁላችንም ነው። የትኛውንም ጤንነቴ በሙሉ ሁሉንም ነው የሚቆጣጠረኝ፣ ከእግር እስከ ጥፍሬ ሕክምና አይሰራም። የትም ቦታ ብሄድ በራሴም በባለቤቴም ቢሞከር አልሰራ፣ ፈውስ ግን በዚህ ተሰራ። የሚገርመው እኔ ብቻ ነኝ እዚህ ቤት የሚመጣ የነበረው፣ ቤተሰቤ አይመጣም። ከኔ አልፎ ቤቴ ገብቶ እግዚአብሔር ልጁን ተመስሎ እስራኤል ቤት መጥቶ ገዳይ ከቤቴ አስወጥቶ ባለቤትና ልጄን ከመኪና አደጋ አድኖኝ። ከስከዳ ባባላለው የእግዚአብሔር ሰው ባለፈው ጊዜ ገስታ ውስጥ ጸልዮልኝ ቀኝ ፓርቴ እንዳለ እስከ ግሬ ያመኝ ነበር። ከዛ ወስኩኝ። ሁለተኛው ደግሞ ልጄ ሽንት መሸኛው አካባቢ አብጦ ነበር። ከዚህ ቅባ ዘይት ወስጄ ገብቼ እሱን ቀባባው። ልጄ አሁን ተፈውሷል፣ ጤነኛ ነው አሁን። ይነርሳል አዲስ ይባላለሁ። እዳ ነበረብኝ 300,000 ብር። እዳይን እግዚአብሔር ከፈለ። እኔ የሆነልኝ ነገር ጆሮ ለሁለት ዓመት አይሰማኝም ነበረ። ትምህርት ቤትም ስገባ አይሰማኝም፣ ዝም ብዬ ነበረ ጽፍ የሚወጣው። ገስታውስ ጥቅምት 16 2012 ገብቼ
እዛ ጆሮ የተከፍቶ ከዛ በኋላ ጀምሮ መድኃኒት ሞስጄ አላቅም። ጆሮዬም ተከፍቷል። ከዛ በኋላ ከሁሉ ድኛለሁ ማለት ነው። ስሜ አማረች ጌዛ ይባላለሁ። ከመጣሁት ከኬንተሪ ነው። ከማጸን ያሳከከኝ ነበረ። ከማጸን የሚያሳከከብኝ ተፈውሻለሁ። ስራ የለ ነበረ። እግዚአብሔር ሰው ጸሎልኝ ገዝታውስ ስራ ታገኛለሽ አለ። ስራ አግኝቻለሁ። ስሜ በእጅቱ ስራ ይባላለሁ። ከበደሌ ነው የመጣው። የተፈወስኩት ከጉሮሮና ከጀርባ ህመም ነው። ለብዙ አመት ሰቃይ ነበር። አንጀለች ሻይሉ ይባላለሁ። ጌታ ይባረክ። እኔ መጣው ከአቃቂ ቃሊቲ። የሆነልኝ ነገር 20 አመት የጀርባ አጥንት ታመም ነበር። 20 አመቴ ነው። እዚህ ገስታውስ ከገባ በኋላ ተፈውሻለሁ። ሲቀጥል ደግሞ ወንድሜ የሆነ ጥፋት አጥፋ ተብሎ ታስሮ ተወስዶ ነበር። የት እንዳለ አይታወቅም ነበረ። 15 አመት ተፈርዶበታል ተብሎ በ11 ወሩ ተለቀቀልኝ። እዚህ ተመትቼ ተጸልዩዋል። ስሜ ዝናሽ ደጀኔ ይባላል። የመጣሁት ከዚህ ከሳር ቤት አካባቢ ነው። የሆነልኝ እናቴ ከርኩስ መንፈስ ነጻ ወጥታለች። አክስቴ ደግሞ ከአስሚ በሽታ፣ እህቴ ደግሞ ከጨጎራ በሽታ ተፈወስኩ። ስሜ ምህረት ነው። የተደረገልኝ ከኪንታሮት በሽታ ወጥቻለሁ። ስሜ ወርቄ መኩሪያ ይባላል። የመጣሁት ከክፍለ ሀገር ነው። እግዚአብሔር ብዙ ነገር አድርጎልኛል። ከዚህ በስመጣ ወገብ ዲስክ መንሸራተት ተብዬ ነበረ። መድኃኒቱንም ሳልጨርሰው እግዚአብሔር ይመስገን በእሱ አማካኝነት እግዚአብሔር አልፎ ፈውሶኛል። እግዚአብሔር እናመስግኑልኝ። ቤተሰቦቼ ውስጥ በድግምት ስርዓት ውስጥ ነበሩ። ከዛ በኋላ በጣም በአፖስትል እስራኤል በፈውሱ ድነናል። ሁላችንም ተፈተናን። እግዚአብሔር እናመሰግነዋለን። ብዙነሽ እባላለሁ። የመጣሁት ከነቀምት ነው። እግዚአብሔር ያደረገልኝ ነገር ምንድን ነው? ለአንድ አመት ከዘጠኝ ወር ትዳሬ ፈርሶ ነበርና እዚህ ቤት መጠን በነቢይ እስራኤል ዳንሳ በኩል እግዚአብሔር አስታረቀን። አሁን ታርቀናል። እመቤት ወርቁ እባላለሁ። የመጣሁት ከሱሉልታ ነው። የሆነልኝ ነገር 18 አመት እቅም ነበር፣ አጨስ ነበር። እግዚአብሔር ግን በዛ መርገም ላይ ቀብቶ በአባቴ አስነስቶኛል። አሁን ሱሉልታ ነው ያለሁት። የንዛን መርገም እያጠፋው ነው። ኢየሱስ ያድናል። ትግስት እባላለሁ። ለልጄ ነው የተጸለየልኝ። ገዝታ አስገብቼ ውጭ ነበር የምትኖር። የጭንቅላት እጢ አለብሽ እና ኦፕሬሽን መሆን አለብሽ ተብላ በጣም ከባድ ነበረ እና በጣም ከባድ ማለት እንደሚወራው አልነበረም። በአንድ በኩል ትሄጃለሽ ብሎ አስጨንቀዋታል። በአንድ በኩል ደግሞ ከባድ ነገር ነበረ የነበረው። ግን ገባሁኝ። ነቢይ የአንድ ቃል ብቻ ነው የጸለየልኝ። የእናቷ መርገም ነው ተሰብሯል አለ። እንዳለው ተሰበረ። ኦፕሬሽንም አልተሰራችም። ትሄጃለሽም ተብሎ ቋት የነበሩት ሁሉ ሰላም ሰጥተዋት እስከ ዛሬ እዛ ትሰራለች፣ ተፈውሳለች። እኔም ብዙ ጊዜ አጋንንት ይታገለኛል። ወደ ጌታ ቤት ከመጣው ጀምሮ አይኔን ሊያጠፋ እግሬን ምሽባ ሊያደርግ ክፉኛ ይታገለኝ ነበር። ገዝታ ውስጥ ተጸለየልኝ፣ ከዛ ሁሉ ነጻ ሁኛለሁ። እግዚአብሔርን አመሰግነዋለሁ። ሚንሽ ከበደ እባላለሁ። ከአዲስ አበባ ነው የመጣሁት። ቀኝ እግሬን ያመኝ ነበር፣ ያለ ጊዜ ሊያደርግሽ ብሎ ነበር። ከዛ ተፈውሻለሁ። ሁለት ስሜ ታረቀች ትገሻ እባላለሁ። ጌታ ያደረገልኝ ገስታውስ ገብቼ በእግዚአብሔር ሰው በነቢይ እስራኤል ገና እንደገባው የግል በሚጸልይበት ሰዓት ቤተሰቦችሽን አውርስሻለሁ አለሽ አለኝ እግዚአብሔር። አሜን አልኩኝ። የመጀመሪያ እናቴን ምርኮ አድርጎ በዚሁ አመት ሰጠኝ። እናቴንም ይዤ መጥቻለሁ። ስሜ ተሾሜ ዶግሶ ይባላለሁ። የመጣሁት ከዳውሮ ነው። አሁንም የሚኖረው ቃሊቲ ነው የሚኖረው። እኔ ሊሆን ነኝ። ደም ግፊት በጣም በዚህ ወጣትነት እያስቸገረኝ ነበረ። ሁለት ዙር ወደ ገስታውስ ሁለተኛ ገብቼ ነበር። እግዚአብሔር አሁን ነጻ ወጥቶኛል። ከጨጓራ እና ግፊት ኮላሊት ተጨንቀ እዚህ ገስታውስ መጥቼ ገብቼ ሂጄ እስካሁን ደህና ነኝ። ሙታለች ሲባል እስካሁን ጌታ ይዞ ሰላም ሰጥቶኛል። መቤት ታደሰ ይባላል ስሜ። እግዚአብሔር ያደረገልኝ መለኮታዊ ነገር ነው። እግዚአብሔር ለምድሩ ቀና፣ ለህዝቡ ራራ ተብሎ እንደተጻፈ እግዚአብሔር ለምድሩ ቀንቶ ለህዝቡ ረድቶ አፖስቶልን የሰጠን እግዚአብሔር ስሙ ይባረክ። እኔ መለኮታዊ ነገር ነው የሆነልኝ። መለኮታዊ ፈውስ ደግሞ ቀላል አይደለም እና ልጆቼ እኔ መጸለይ አንችልም ቤት ውስጥ በቃ በአንድነት ማታ ማታ ማንጸልይ ይሉኛል። እኔ ብቻዬን ነኝ። አሁን ግን ከልጆቼ ጋር ጸልያለሁ። መለኮታዊ ነገር ሆኖልኛል። ልጄም እንደውም እዚህ እየመጣ ጸሎት ቡድን አብረን እናገለግላለን። እግዚአብሔር ይመስገን። ጌታን አክብሩልኝ። ስሜ ሉቻ ያግደ ይባላለሁ። ከኤርትራ ነው የመጣሁት። ከኤርትራ ስመጣስ እየታመምኩ ነበር የመጣሁት እና ከአንድ አመት በላይ ይፈስ የነበረው ጆሬ ሙግሌ ይፈስ ነበረ። ተፈወስኩኝ። እንደገና ደግሞ ከ20 አመት በላይ
የአፍንጫ አለርጂክ ነበረኝ፣ ተፈወስኩኝ። ጀርባዬ ተፈወስኩኝ። የጡቴና የማህፀኔ ነበረም፣ ተፈወስኩኝ። ባለም እባላለሁኝ። ከክፍለ ሀገር ነው የመጣሁት። ህዳር 29 ገስት ሀውስ ገብቼ ነበረ እና ሐዋርያው አገልግሎኝ ነበረ። ግን የሚገርመው ነገር ማለት ነው፣ ሃሌሉያ ኢየሱስ ጌታ ነው እና ከሞት እንደ ዳንኩኝ ነው እኔ በቃ የማስበው ማለት ነው። እዛ ገስት ሀውስ በመግባቴ ለእኔ ብዙ ነገር ሆኖልኛል። በጣም አምኛለሁ በቃ እና ከሞት ነው የዳንኩት። በማላውቀው ነገር ታምሜ ማለት ነው ሆስፒታል 12 ቀን ተኝቼ ነበር። ኒሞኒያ ነው ብለው ማለት ነው። እና እዛ ገስት ሀውስ ተኝቼ ማለት ነው ሐዋርያው የተናገረኝ ነገር ጌታ ካንቺ ጋር ነው፣ እግዚአብሔር ካንቺ ጋር ነው ይለኝ ነበር። እና እግዚአብሔር ከሞት አድኖኛል። እኔ ፀሐይ መንግስቴ ይባላለሁ። እኔ የተደረገልኝ የእግዚአብሔር ሰው እኔ ገስት ሀውስ ገብቼ ቃል አወጣልኝ። የጠፋ ነገር ነበረ። አንድ ትንሽ ነገር አለሽ፣ ባለቤትሽ እጅ ያለ ያ ነገር አይጠፋም ወይ 3 ቀን ወይ 8 ቀን አለኝ። እሱ እንዳለው እንደ ቃሉ 8 ቀን ባልሞላ ጊዜ ውስጥ እጄ ገባ። በዛ ነገር ውስጥ ደግሞ እንደገና ስራም ተጀመረ። ይሄን አድርጎልኛል። እንደገና ደግሞ ባለቤቴን እዚህ ጉሉ ላይ ያመው ነበረ። ያንን ነገር ለሕክምናም ለምንም አልተነገረም። ደብቆት ብዙ አብሮ ኖሯል። ከዛ በኋላ ያንን ነገር ከዚህ የተጸለየበት ዘይት የእግዚአብሔር ሰው የጸለየበትን ዘይት ይዤ ሄጄ ያንን ዘይት ተቀብቶ ሐኪም ቤትም አልሄድም ምንም አላለም። ያ ነገር እንደዚህ የሚንቀሳቀሰው ቀለጠ፣ ተፈወሰ። እግዚአብሔር ይሄን አድርጎ። በመጀመሪያ ስሜ ታገሰ ገናሞ ይባላለሁ። እዛ የሆነልኝ መጀመሪያ የኔ እግሬ ህፃን እያለሁ ታምሜ ነበረ። ከዛ በኋላ የቆየ ምን የሆነ ዳንኩኝ በሀበሻ መድኃኒት። ከዛ በኋላ ብዙ ከቆየ በኋላ አሁን ቅርብ ጊዜ ነው ወደ 2005 አካባቢ ላይ አጥንት ወጣ። አጥንት ወጥቶ ሱሪ ምናምን ለመልበስ በባንዴጅ አስሬ ነው ሱሪ የምታጠቀው። ከዛ በኋላ ሆሳና ላይ ኮንፍራንስ ነበረ የዚህ አፖስትል ያደረገው። አማኝም አልነበርኩም የዛን ጊዜ። ባለቤቴ ክርስቲያን ሄድኩ። እቺ ብቻ ናት እንዴ እኔ ተፋውሽ ዘይት ምን አድርጎ በደንብ ሳልጸለ እንዴም እችና ምናምን እያልኩ እጄ ነበረ። ከዛ ከቆይታ በኋላ ሆስፒታል መጣሁ። ስመጣ ሆስፒታል ላይ እግር በሽታ ምንም የለብም፣ እግር በሽታ ምንም የለብም፣ ምንም ነገር የለም። አጨብጭቡ ለጌታ ክብር። እኔ እዛ ሆንኩኝ የእኔ በሽታ በዛ የለም ተብዬ ዳና ነኝ። አሁን እግር እንደፈለግ አረጋለሁ፣ ምንም ነገር የለም። ይሄ ህፃን ከተወለደ በኋላ በጣም ስቃይ ነው የበላሁት። በዚህ ህፃን ላይ አስም ተፈጥሮ በቃ በዚህ ነው ኦክሲጂን ነው ምን ነው ምናምን እየተባለ በቃ ከሆስፒታል ወደ ሆስፒታል እኔን የማያውቁኝ ሰዎች የሉም፣ ሐኪሞች በዚህ ህፃን ጉዳይ ማለት ነው። ይሄ ህፃን ከተጸለያ በኋላ አሁን ኦክሲጂን የለ ምን የለ ከሁሉም ከመጥፎ ሽታ ምናምን እንቆጠብ ነበረ። ይሄ ነገር አሁን የለም ዲኖ አሁን ጤነኛ ሆኖ ለምስክርነት ቀርቤያለሁ። ስሜ አለማየሁ ይባላል። የመጣሁት ከአርሲ ነው። የተደረገልኝ ነገር የእግዚአብሔር ሰውና አንተነህ ነቢያ አንተነህ ጸልዮልኝ፣ አንደኛ ከተለያየ አንዳንድ የውስጥ ችግር ነበረ። ሌሊት ሌሊት አንዳንዴ በወር ውስጥ ሁለቴ ሶስቴ የሚያስቸግረኝ ነገር አለ። ስፕሪቹዋል የሆነ ነገር የሚያባንነን እና የሚያስጨንቀኝ ከዛ ነገር ተፈውሻለሁ። ከማልፈልገውም ሱስ ተላቅቅ ያለሁ ከዛን ውጪም ደግሞ አንዳንድ በቤት ውስጥ የተደረገልኝ ነገር አለ። እግዚአብሔርን አመሰግናለሁ። አጭስ ነበር ሌላ ስራ ሌላ ነገር ሳይሆን ቢያንስ ከ20 ዓመት ያላነሰ ጊዜ ነው ተናገረኝ የእግዚአብሔር ሰው አቁም አለኝ። ብዙ ነገር ነገረኝ። እግዚአብሔር ከዛ ነገር ነጻ ወጣ። ትዕግስት ክንፈ እባላለሁ። ከአሶሳ ከቤንሻንጉል ክልል ሰዳል ከምትባል ወረዳ የመጣሁት እኔ የሆነልኝ ባለፈው ጊዜ በጣም አሞኝ ነበረ። ልጅ ማቀፍ ሁሉ አቅቶኝ የመጣሁት ሴጣን ደሜሽን ጠጥቷል ብሎኝ መንፈስ ራሱ እሱ ያውቃል። የእግዚአብሔር ሰው እሱ ነው ያገለገለኝ። አዲስ አበባ ገስታ ውስጥ ገብቼ የእግዚአብሔር ሰው ሐዋሳ እያገለገለ ነበረና እዛው ገና አዲስ አበባ ገስታ ውስጥ እንደገባሁኝ ነው እኔ የተፈወሱት፣ ተውሴንም ያወቁት። እኔ ሕክምና ቦታ ሄጄ ደምሽን ሰይጣን ጠጥቶ ጨርሶሻል፣ ታይፎይድ፣ ታይፈስ፣ ብዙ አይነት በሽታ ነው የተባልኩት እና መድኃኒት ተሰጥቶኝ ከሐኪም ቤት የወሰድኩትን በፌስታል ሙሉ መድኃኒት ነው ጥዬ የወጣሁት።
አዲስ አበባ ገስታውስ እንደገባሁኝ ነው እሱ ጋር እንደደረስኩኝ መንፈሱ ራሱ ጮሆ ደሜ እንዳለቀና 5 ቀን ብቻ ቀርቶኝ እንደተነገረኝ ከዛ እንደመጣሁ የተፈወስኩኝ። ወሰንግርማ አባላለሁኝ የመጣሁት ከአለም ገና ነው። አፖስትል በጣም አዝኖ ነው ያለቀስኩ ነበር። ልጅ ታሞብኝ በጣም አዝኖ ና ምንም አትሆንም ልጅ ብሎ መጀመሪያ ቅድሚያ ሰጥቶኝ ተጠቀሜ ልክ እኔ ከአጥር ውጪ ስወጣ ልጅቷ ከሆስፒታል ትውጣ ተባለች። ሙቀት ክፍል ነበረች በወቅቱ ቢጫ ሆና ነው ሲመረምሯት በየቀኑ እየጨመረ ነው የሚሄደው። ከዛ ደሟ መቀየር አለበት እንትን ሄዳ ማን ነው ጳውሎስ ወይም ደግሞ ምኒልክ ሄዳ ደሟ መቀየር አለበት ተብሎ በቃ ግራ ገብቶናል። እስቲ ማሽናችንን አላመንም ብሎ ደም ቀርቶ ብሩኳስ ምርምር ብሎ ሰጡኝ። ምን ላድርግ ስላት ለዛ እንትን ለምትሰራ ነርስ ጸሎት ብቻ ነው ምንም ማድረግ አችልም ጸሎት ብቻ ጸልያለች። ከዛ እየተመለስኩኝና የዛኑ ቀን በአራት ነው መስከረም 4 ገስታውስ ገባሁኝ እኔ። ከዛ ልክ እኔ ከግቢ ስወጣ ደውሎ ልጅቷ ተውጣ በቃ ድናለች ተባለ። በአምስት ነው እንደዚህ ያደረግኩኝ። በወሩ በአምስት ሲሄድ 0.02 ሆኖ ነፃ ነው። እኔ ምስክርነት አለኝ። የእግዚአብሔር እጅ በፊት ማቋለው ያው ሰይጣን ብዙ ፈትኖናል። እኔም ከማህፀን ካንሰር ድኛለሁ በፊትም። ከዛ ያው ባለማስተዋል ብዙ ተንከራተትን። ከዛ በኋላ አማራጭ ሲጠፋ ወደዛ ገስታውስ ሂድ ሲለው ገስታውስ ገባ። እሱ እኔ ጋር ሳይደርስ ልጅቷ ነጻ ተባለች። እግዚአብሔርን አመስግን። እኔ የመጣሁት ከአዲስ አበባ ነው፣ ከየረር ነው። እና እግዚአብሔር ያደረገልኝ ሴት ልጄ እንትን ቶንሲል እያስቸገረ ነበረ። በወር 2-3 እንደዚህ እየመጣ ነበረ እና ሐኪሞቹ አንችልም ኦፕሬሽን ይሁን ብሎ ነበረ። ከዛ በኋላ ደግሞ ገስታውስ ሲገባ ይህ 2 ዓመት ሆኖ አንድ ቀን መጥቶ አያውቅም። ላ ደግሞ እናቴ ልብ ድካም ነበረና ሐዋርያ ጸልዮ በቃ ድናለች። ሌላ ደግሞ እኔ 2 ሴት ልጆች አሉኝ። ከዛ በኋላ ወንድ ልጅ ፈልግ ነበረ። ከዛ በኋላ 4 ወር እርጉዞኜ ነው የገባሁት። ሐዋርያ ሲጸልይ ደግሞ በእምነት ነው የገባሁት። ሐዋርያ ሲጸልይ ወደ ወንድ ይቀየራል ብዬ ነው የገባሁት። ከዛ እንደገባሁ ጽድት አለ ወንድ ልጅ ትወልጃለሽ አለ። ይኸው ጽድት አለ ወንድ ልጅ ይህንን የመሰለ ወልጄ መጥቻለሁ ማለት ነው። ስሜ ተኪ መኮንን ይባላለሁ። የመጣሁት እዚህ ሰበጠ ነው እና ጌታ እዚህ ድንቅና ተምራት አድርጎልኛል። ገስታውስ ገባሁኝና እኔና ጓደኛ ያለ እዚህ ዘሪሁን ይባላል መኪና ገዛል። እኛ ስለ ሂዳ የምናውቀው ነገር የለምና ስሚመጣው ስለ 6000 ብር ሂዳ አለበት። ዘሪሁንም አያውቅም እኔም አናውቅም። መኪናው በሁለት ሳምንቱ በሂዳ ተያዘ። ክብር ለኢየሱስ ይሁን። መኪናው በሂዳ ሲያዝ እኔም እሱም የምንይዘው ነገር ግራ ገባንና ለምን ገስታውስ ሂድን አፖስትል እስራኤልን ለምን አናገኝም ለምን ቃል አይወጣልን ምናምን ብለን እዚህ መተን ገስታውስ ገባንና ልክ ገና ሲገባ ነገሮች ሁሉ ግራ የገባኝ ሁሉ ተስፋ ማግኘት ጀመርኩኝ። ያገኘሁት ተስፋም ልክ አፖስትል ቃል ማውጣት ሲጀምሩ ተኬ መኮንን ሲባል አቤት እኔ ነኝ አልኩትና ሩጬ በድንገት በቃ በደስታ የተሞላ ሰው ነኝና ተነሳሁት። እንደዚህ አይነት መኪና ተይዞብሃል በሂዳ ነው የተያዘብህ ሲሉኝ፣ አዎ በጉምሩክ እጅ ነው የተያዘው 816 ይኸው ቀላል ብር አይደለምና 816 ሺህ ብር ዕዳ ካላመጣ መኪናው ተወርሷል ተባለ። ስለዚህ አሁን አንተ በዚህ ጉዳይ ነው የመጣሉኝ? አዎ ግራ ገብቶኝ ነው የመጣሁትና ቃል አውጡ እናንተ እግዚአብሔር ሰው ቃል ካወጣ ችግሬ ሁሉ ይስተካከላል አልኩት በእምነት አሜን። የእግዚአብሔር ሰው መኪናው ዕዳው ተከፈለ። የዛሬ ቀን የእግዚአብሔር ሰው ምን አለ በለኝ፣ ዕዳው ተከፈለ አለኝ። በሶስተኛው ሳምንት ሲሄድ ያም ሌላ ጊዜ የማይጠራኝ ጓደኛ ሁሉም ተሰብስቦ ጠራኝና ሂዳውን ሁሉም ሰው አወጥቶ ከፈለልኝ። ሌላ ጊዜ ሰላም የማይለኝ ሰው ያም 50 ሺ ያም 100 ሺ ያው 200 ሺ ያም እየጠራኝ 816 ሺ በእኔና በዘሪሁን እጅ ብሩ ተሰበሰበ። ሄደን ሂዳውን ከፈልን። ቃል ከወጣ ለካ ሁሉም ነገር ይስተካከላል። ከዛ መኪናው በእጃችን ገባ። አሁን በቀደም ካሉት ዕዳ ውስጥ 50 ሺህ ብር እንግዲህ ዕዶ ቼክ ባንክ ቤት ዕዶ አስመቱት። እኔ ቼክ ተመቷልና ባንክ ቤት ትፈለጋለህ ተከ ሲባል ነው። አዎ ሮጬውን ወደ ገስታውስ። ክብር ለኢየሱስ ይሁን። አሜን። አጨብጭቡለት ለጌታ አሜን። ዕዳ የሚከፍል እግዚአብሔር እዚህ አለና እግዚአብሔር ይህንን ሰው ቀብቶ ያስደሳልን።
ለካ ጣላትም አይደለም ሰይጣንም የሚያስቀናቅባት ነው እዚህ ያለው። ከዛ ቼኩ ተመቷል ባንክ ቤት ቀረብ ተባልኩ ነው አው እኔማ ምሄዶ ተው ሌላ ቦታ አለኝ አልኩና ሮጬ ወደዚህ ገሳው ሲገባ አቤት ቼክ ኮል መጣብኝ ነው ተካሉኝ እግዚአብሔር ሰው አው ቼክ 50 ሺህ ብር ያሉት እዳ ብዙ ነው ግን 50 ሺህ ብሩ ቼክ አሁን ተመቷል አልኳቸው አፖስትል ይሄን ቃል አወጡና አይ ሂዳው ተሰረሰ አሉ። እኔ የሚገርም 50 ሺህ ብር ከባድ ነገር ነው ለኔ በአሁን ሰዓት ቃል አወጡልኝ ይደው ተሰርሷል አንተ ከዚህ በኋላ ሰላም ሆኖልሃል አንተም ቤተሰብም ተፈውሳል አሉኝ። ሲገባ ሌላ ጊዜ መኪናው ዳም ብርም ማመጣ መኪና ተከበ 50 ሺህ ብር አካውንት ላክ ልከልልሃል አሉ። አካውንት ላይ ሳይ ይደ 50 ሺህ ብር አለ ሮትኩና 50 ሺህ ብሩን እሺ ለባለ ሸኮቹ ሰጣቸውና ጌታ ይዳውን ከፈለልኝ። ለምለም ባላለሁኝ ከዚህ አዲስ አበባ የሆነ ሊነገር እኔ ያው የሆነ ሰዓት ላይ ባለቤቴ ዝም ብሎ ይወድቃል ህክምና ምናምን ምንም በሽታ የለውም ነው ብሉት እሱ ግን የሆነ ሰዓት እየጠበቀ ይጥለዋል ራሱን አያውቅም። በኋላ ላይ ገስታውስ አብረን የእግዚአብሔር ሰው ጸለየለት እስከዛ ድረስ ፍጹም ተፈውሶ ቀርቷል። እኔም ደግሞ የዛንም ጊዜ አይኔ እያለቀሰ ዝም ብሎ ያቃጥለኝ ነበረ እሱንም ጸለየልኝ ከዛ ጊዜ ወዲያ አያቃጥለኝም አይኔ ፍጹም ሰላም ነው። ሌላው ኢኮኖሚያችንም እየተፈወሰ ነው። ከነርቭ በሽታም ደግሞ ተጸልዮልኝ ተፈውሻለሁ ጌታ ኢየሱስ ያለኝ። ስሜ ገነት ይባላል የመጣሁት ከጣሊያን ነው ምኖረውም እዛ ነው እና እግዚአብሔር ያረጋልኝ ብዙ ነገር ነው ጌታ የተባረከ ይሁን። ማለት በጣሊያን 3 የፍርድ ቤት ጉዳይ ነበረኝ እዚ ደግሞ እዛው ነበረኝ። ከዛ በኋላ ገስታው ስገባውኝ ሐዋርያው ጸለየልኝ እንደገና ከጸለየልኝ በኋላ ነገሩ ሁሉ ሆኖ አላለኝ ሆኖ አል ብሎ ወረቀቱ ላይ ጸለየልኝና ወጣውኝ። ከዛ እሱ ብቻም አይደለም በጣም ብዙ ነገር ነው የሆነልኝ መንፈሳዊ አባት ምፈልግ ነበር በጣም እና እሱ ሆነልኝ ጌታ ይባረክ። እንደገና ደግሞ አሸንፌ ወረቀቱን አሁን ይዤ መጥቻለሁ እግዚአብሔርን አመስግኑልኝ። በጣም የማይቻል ነገር ውስጥ ነው የነበርኩት 6 ጠበቃ ከቀየርኩ በኋላ ነበር አዋሪያው ጋር የመጣሁት። ከዛ ግን በአንድ ጠበቃ ብቻ አልቆልኝ እፊታችሁ ቆም ያለው ጌታ ስሙ ይባረክ። እኔ ጸባውት በቀለ ባላለሁ ብዙ አመት ነው ያገለገልኩት። 82 ዓመተ ምህረት ወደ ጌታ ከመጣሁበት ጊዜ ጀምሮ ከተጠመቅኩ በኋላ በአመቱ ወዲያው ነው ወደ አገልግሎት የገባሁት። ጌታን ከተቀበልንና ካመንን በኋላ ወደ ጌታ ከተጨመርን በኋላ ያው ወደ አገልግሎት ስገባ ብዙውን ጊዜ ግግም ያለ ቃል ነው የምንናገረው። ምንም ድንቅ ታምራት አይሆንም፣ ብዙ ነገር አይሆንም። ግን ቃሉ ስለሚል ብቻ ብለን ዝም ብለን አንዳንድ ጊዜም በእፍረት በውስጣችን እየተሸማቀቅን ዝም ብለን ቃሉ ስለሚል ብለን ሰዎችን እየጸለይን እንሸኛቸዋለን። ድንቅና ታምራት የሚባለው ነገር ሁሉ አይሆንም የሚባል ድምዳሜ ላይ ደርሼ ነበረ። ነገር ግን አሁን በዚህ ዘመን ይልቁንም ደግሞ አፖስትል እስራኤል ደንሳ ከተቀባ በኋላ ምስጢራትን በመግለጥ የእውነትም እንኳን አመንኩኝ እንኳንም ደግሞ ያን ጊዜ እንዲሁ በደረቁ በጌታ ቤት ቆየው ብዬ እግዚአብሔርን አመሰግናለሁ። በጣም የሚሆነው ነገር እጅግ አስደናቂ ነገር ነው። በጣም የሚገርመው ነገር እኔ እዚህ ከመምጣቴ በፊት ነው። ምክንያቱም ክርስቲያን የሆነ ሰው፣ በጌታ የሚያምን ሰው፣ በመንፈስ ቅዱስ የሚመራ ሰው ሁኔታን አይቶ አይደለም የሚናገረው፣ በውስጡ ከጌታ መስማት አለበትና እስራኤልን እዚህ መጥቼ ገስታውስም ገብቼ ሳይሆን በቻናል ላይ እንዳየሁት እኔ ቦረና አካባቢ በአስተማሪነት ሰርቼ ስለነበረ ነገሌ ቦረና እንደውም የነገሌ ሰው ነበር የመሰለኝ። ምክንያቱም የአባቱ ስም ዳንሳ ስለሆነ ዳንሳ ማለት ጥሩ ማለት ነው በዛ ኦሮምኛ እና ከዛ ሀገር ሰው ተነሳ ብዬ ነበረ። እና የሆነው ነገር በጣም የሚገርም ነገር ነው። ሰዎች የሚሉት ነገር አያውቁትም የሚሉትን። ምክንያቱም የሚሉትን የሚያውቁ ቢሆን ኖሮ
በውስጣቸው የእግዚአብሔር መንፈስ የነገራቸውን ነገር ነው ምስክርነት መስጠትም ያለባቸው። ከእርሱም ጋር ለመተባበር ራሳቸው እግዚአብሔርን አስቀድመው በውስጣቸው ጠይቀው መረዳት ነው ያለባቸው። ለመንቀፍም ለመገሰጽም መጀመሪያ እግዚአብሔርን መጠየቅ ነው ያለባቸው። ሰዎች ግን በዚህ ዘመን በተለይ ክርስቲያን የተባሉ በጣም እየሳቱ ነው። እስራኤልን እግዚአብሔር ያስነሳው ሰዎች እንዲስቱ ሳይሆን ይበልጡኑ በእግዚአብሔር ጸጋ እንዲጠቀሙና የነሱም እምነት ተነሳስቶ የእግዚአብሔርን ጸጋ እንዲቀበሉ ነው። አሁን ግን እየሆነ ያለው ነገር ምንድን ነው? በተቃራኒው ነው እየሆነ ያለው። ጌታን የሚያውቀውም የማያውቀውም በእስራኤል ላይ ተነስቶ ያልተገባ ንግግር እየተናገረ ነው። ደግሞ እግዚአብሔር የላኩላችሁን የማይቀበል እኔን አይቀበልም ስለሚል ለእነርሱ ለራሳቸው መልካም አይሆንላቸውም ማለት ነው። ስለዚህ በዚህ አጋጣሚ እኔ የማስተላልፍላቸው መልእክት ምንድን ነው? ስለ እስራኤልም ሆነ ስለ ኢየሱስ ድንቅ ሥራ ቤተ ክርስቲያን፣ ስለ ራእዩ፣ ስለ አካሄዱ እንዲህ ያደርጋል የሚባለውን ነገር በወሬና እንዲሁ በሳኦል መንፈስ በቅናት ሳይሆን ምንድን ነው እግዚአብሔርን አስቀድማችሁ ጠይቁ። እግዚአብሔርን ጾም ጸሎት ገብታችሁ ራሱ ጠይቁት። እግዚአብሔር ይመልሳልና በእውነት ለሚጠይቅ ሰው እግዚአብሔር ይመልሳል። እንኳን ስለ ባሪያው ማንነት በእርሱ ስለሚሰራው መንፈስ አይደለም፣ ስለ ተራ ነገር እንኳን እግዚአብሔርን ጠይቀ ነው። ለዚህ ዓለም ለሚጠፋው ነገር እንኳን ጠይቀ ነው እግዚአብሔር መልስ እየሰጠ ነውና እግዚአብሔርን ጠይቁ እባካችሁ። አትጥፉ በጠላት ወጥመድ ተይዛችሁ እያልኩኝ ምክሬን ማስተላለፍ ፈልጋለሁ። አመሰግናለሁ። ፓስተር ተስፋዬ ከተማ ይባላለሁ። እና 17 ዓመት ጌታን አገልግያለሁ። በቦታ ላይም 2-3 ጊዜ መጥቻለሁ። እየተጠቀምኩት ጥቅም አለ። የእግዚአብሔርን ጸጋ ባይኔ አይቻለሁ። ትልቁ ነገር ምንድነው? እግዚአብሔር ሰዎችን ሲያስነሳልን እኛ የምንቀበልበት ልብ ነው። እነሱ የሚፈልጉት አይነት ነገር እንዲሆን ይፈልጋል። እግዚአብሔር ሲሰጠን እኛ የምንፈልገው ነገር አይነት ሳይሆን ለራሱ የሚመቸውን ነገር ነው እግዚአብሔር የሚሰጠን። ክብር ለእግዚአብሔር ይሁን። ምን ሊሰራ እንዳለ ያውቃል። ለዛ ነገር ነው ምላሽን የሚሰጠን። ስለዚህ ሰዎችን የምንቀበለው ሁሉ ጊዜ እንደ እግዚአብሔር ሰው የምንቀበል ከሆነ የዛን ሰው ዋጋ ወይንም እግዚአብሔር ለእኛ የሰጠንን ነገር በቀላሉ ቀሉን መቀበል እንችላለን። ከአይምሯችን ስላለፈ አንድ ነገር ሁሉ ጊዜ በጥርጣሬ የምናይ ከሆነ ያንን ነገር አንጠቀመው። ኢየሱስ በነበረበት ጊዜ ቤተሰቦቹ ከእሱ ጋር ብዙ ግንኙነት አልነበራቸው። ከእሱ ይልቅ ርቀው የተቀመጡ ሰዎች ናቸው፣ ወይንም ቅርበት ለአገልግሎቱ ቅርበት የነበራቸው ሰዎች ነበሩ። ካህናት ነበሩ፣ የአይሁድ አለቆች ነበሩ። ችግር እያለባቸው፣ ነቀፋ እያለባቸው፣ ብዙ ሊፈወስ የሚገባ ጎን እያላቸው እነሱ አልተጠቀሙም። አህዛብ ነበሩ ሲጠቀሙ የነበሩት። አሁንም ብዙ ጊዜ ቸርች ላይ የምናያቸው ነገሮች፣ የሚወሩልን ነገሮች አይምሯችን የመያዝ ጉልበታቸው ከፍተኛ ስለሆነ ራሳችንን ለቀን መተን ለመፈወስ የእግዚአብሔርን ጸጋ ለመካፈል ብዙ አክቲቭሊ በሕይወታችን ሲሰራ እናይ። ስለዚህ እንደዚህ አይነት ነገሮች ትልቅ ክፍተት ይፈጥራሉና ፕሊስ፣ እኔ የመጀመሪያ ጊዜ እዚህ ስመጣ በነበርኩበት ቸርች ውስጥ ጥሩ ነገር ስላልነበረ በጣም በንዴት በቃ ጌታ የሆነ ነገር እስቲ ቢያንስ የሆነ ነገር ካለኝ ብዬ ነበር የመጣሁት። እዛ ጋር ነበር የተቀመጥኩት እና ነካኝና እንዲህ ጫን ጫን ብሎኝ የዛሬ 4-5 ዓመት አካባቢ ነው። በቀል የኔ ነው ይልሃል አንተ የተከተልካቸው ሰዎች አለና ብሎ እንኳን እግዚአብሔርን ሊፈሩ እግዚአብሔርን አያውቁም አለ እና በጣም ነው የደነገጥኩት። ስለዚህ እግዚአብሔር ተው ይልሃል ብሎ የሚገራርም ትንቢት ነገረኝ። ከዛ ጊዜ በኋላ ያ ነገር እንዴት እንደወጣልኝ ልነግራችሁ አልችልም። ምናልባት ይሄ ሰው ባይኖር ኖሮ እኔ ያሰብኩትን ነገር አደርግ ነበር። ፐብሊክሊ የሚነገር ነገር ይኖር ነበር ማለት ነው። ይሄ ደግሞ የቸርችን ስም ነው የሚያጠፋው። ስለዚህ በእግዚአብሔር ጸጋ በመጠቀሜ እኔ ምስክር ነኝ።
ክብር ለጌታ ይሁን። ስለዚህ አሁንም ፕሊስ ባካችሁ እኛ ብዙ ጊዜ ኢትዮጵያውያን ስለሆነ በመልከት ስለምናምን ይሄ ምልክቱ እየተጫነ ከሄደ ለኛ ጥሩ አይደለም። ኤልያስን ንጉሱን አውረድ ይልሃል ብለው የመጡ ሰዎች እኔ እግዚአብሔር ሰው ኮንኩኝ እሳት ከሰማው ወርዳ ትብላችሁ ሲላቸው 50 ሰዎችን ነው አንዴ እሳት የበላው። እግዚአብሔር ካፋቸው ቃል ጋር የሆኑ ሰዎችን በድፍረት መናገር መጋጨትም ተገቢ አይደለም። ክብር ለእግዚአብሔር ይሁን። ሙሴን ኢትዮጵያዊቷን ስላገባ ተነስተውበት ነበርና ለሙሴ መልስ የመለሰለት እግዚአብሔር ነው። ምን አገባችሁ አላች። ነብይ ቢኖር በህልም ወይም በራእይ ነው የምናገረው፣ ከሙሴ ጋር ግን አለ ከወዳጄ ከሙሴ ጋር ግን አፍ ለአፍ ነው ማወራው ብሎ እግዚአብሔር ነው የተናገረለት። ኢየሱስ ጌታ ነው። ስለዚህ ቀደም ወንድሜ እንዳለው ጀስት ወደ ውስጣችን ብንመለስ እግዚአብሔርን የመስማት ነገር ቢኖረን እንደ መንፈሳዊ ሰው የእግዚአብሔርን ቃል እንደሚያቅሰው ነገሮችን ከእግዚአብሔር ጋር መጨረስ ብንችል ነገሮች ይቀሉናል። ያለበለዚያ ፍርድ እንደምናመጣው። ክብር ለእግዚአብሔር ይሁን። ስለዚህ እኔ አሁን ቁጭ ብዬ የማያቸው ነገሮች በጣም ትልልቅ ነገሮች ናቸው። እንደዚህ በዚህ ደረጃ መመስከር የሌለባቸው ነገሮች ናቸው። በተደራጀ ሁኔታ እስቲ ቁጭ ብሎ የተደረገለት ሰው በስነ ስርዓት ቁጭ ብሎ ቢናገር ብዙ ሰዎችን ማነጽና መፈወስ የሚችል ትልቅ ምስክርነት ነው። ክብር ለእግዚአብሔር ይሁን። በቃ እኛ አሁን ሰው ሁሉ ቀሎታል፣ ትልልቅ ነገር ከካንሰር ተፈውሻለሁ ከእንትን ተፈውሻለሁ እያለ ሰው የራሱን ወሬ እያወራ፣ ግን እግዚአብሔር በዚህ ውስጥ የሰራቸውን ነገሮች ሰው ተጨንቆ አሁን ለሚጠራው ካንሰር ገንዘብ መክፈል አቅቶት አደባባይ ወጥቶ የሚለምንበትን ጉዳይ እንደ ቀላል ዝም እያለው ነው። ስለዚህ ክሬዲት ብንሰጠው ለእግዚአብሔር ጸጋ ክሬዲት ብንሰጠው እግዚአብሔር ከዚህ የተሻለ ነገርን እግዚአብሔር በምድራችን ላይ ያደርገ። ክብር ለእግዚአብሔር ይሁን። ስለዚህ በዚህ መነሳት ያለባቸው ኢምፓርት ማድረግ ያለባቸው ብዙ ሰዎች አሉና እባካችሁ የሆነ ወቅት ላይ 4-5 ሰው ጋር ብቻ ተገልጦ ሊቆም እንዳይገባ የተሰጠንን ነገር በስነ ስርዓቱ ብንይዝ ለነገ ተጠቃሚ እንሆናለን። ክብር ለጌታ ይሁን። ቦታ ያላችሁ ሁላችሁ ብዙዎቻችሁ ብዙ ሰው ታገኛላችሁ። እኔ ግን ቀን ማታ ስለማገለግል እንደ አጋጣሚ ሆኖ የከተማውን አገኛለሁ፣ የገጠር አገኛለሁ፣ ጤነኛ አገኛለሁ፣ በሽተኛ አገኛለሁ። እና የሰውን ችግር እንደ ራሴ ብላችሁ ማሰብ ከጀመራችሁ ያ በሽታ ነው የሚያመን። በሽታው ያመናል፣ ሄዳው ያስጨነቀናል፣ የልጅ ጉዳይ ያስቸግራል። በሁሉም ጉዳይ እዚህ ካላችሁ ሰዎች ለብዙዎቻችሁ ማለት ነው እዛ ገዝተው የጸለኩ እንዴት ለምጸልየው ለብዙዎቻችሁ አብረችሁ አልቅሼ ያውቃለሁ። አልቅሽ ጫማ አውጥቼ ሱሪ ከፋልኩ በጅባ በጣም አልቅሽ ያውቃለሁ። በሽታው ምን አይነት ደረጃ ደርሶ ካየው በኋላ ይህ በሽታ እንዲቆም ሳየው፣ አንዳንዱ ወጣት ነው፣ አንዳንዱ ሌላ ጉዳይ አለው፣ ከኋላ በኩል ያሉ ሰዎች አሉና በጣም አልቅሽ ያውቃለሁ። በጣም አልቅሽ ያውቃለሁ። በጣም አሁን ዛሬ ደስታችሁ ሳየው ማለት ነው ሰዓት ለመቆጠብ ነው። ችግር የለን ወዲ የምን ማጸን ካንሰር ኤች አይ ቪ ይሁ ችግር የለን። ግን እኔ በጣም ማለት ነው ደስታው አልቻለሁ። ለእኔ አንድ ፎስ ከባድ ነው ስለማቀውም ማለት ነው ስቃዩን ስለማቀው፣ በተለይ ወደ ሆስፒታልና ወደ ገስታውስ የገባ ሰው ነው የሚያውቀው ስቃዩ። አሁን ህይወታችሁ ጌታ ሆይ ተባረክ ማለት የምንችለው ከዚህ የተነስታችሁ ጥቁር አንበሳ አሁን ብትሄዱ ህይወቱ ይገባል። አሁን እንዴት ነህ? ምን ሰላም ነው? ምን ዋጋ አለ የሚባለው ወይኔ ነው የሚያስብለው። ቀጥሎ አሁን ገስታውስ ብትሄዱ ታለቅሳላችሁ። ስሙ ይባረክ። አሁን ሳየው በጣም ደስታው አልቻልኩም። ቀጥሎ እዛ ሆኜ ይገረማለሁ። እዚህ ዙሪያ ባሉ ብዙ ቸርች ላይ አንዳንዴ ይታወጫል። ይሄ ቸርች እንዲዘጋ ብሎ ጾም የሚገቡ ፓስተሮች አሉ። ይሄ ቸርች እንዲዘጋ ጾም ይገባሉ። 15 ቀን ጾም ይገባሉ። ምን እንዲሆን እንዲዘጋ። ዘርጉ ወደዛ እጆቻችሁ። እዚያው ቀራዛ ብዙ ጠንቋይ ቤቶች አሉ።
ቆንቃይ ቤት አንድ ቀን እንድንቀርዝ የማይጸልዩ ሰዎች ይሄ ቸርች እንዲዘጋ ዘርጉ ይባላል። ይሄ የምለው አይዛብ አይደለም። ፓስተሮች በቸርች ቆሞ ያጸልያሉ። ይገረማል የሰው ሁኔታ። ይሄ እኮ የሚያጸልየው ፓስተሩ እራሱ እኮ ስኳር አለበት። ሲየስ ስኳር ጎዝዶ ነው የሚሄደው እንዳይነሳበት ሪዘርቭ ይዟል። ከዛ ቆሞ ያጸልያል። እሱ ስኳር አለበት፣ ባለቤቱ ግፊት አለባት። ይሄ በኪሱ አስቀምጦ ዘርጉ እጅ ይላል። በእድሜ ቆይቷል ከኛ በላይ ሽማግሌ ነው። በቃ እዛ ጋር ምን እንደሆነ ስም የሚጠራ አለ ይባላል። እኔ እንደሱ ስም አልጠራም ይላል። ስም እኮ አይጠራ እኮ በሙከራ ለዛን ለፈውስ አይጠራ። ጌታ መልካም ነው። እዚህ ቦታ ላይ የሞተ ተነስተዋል እንደሚባለው ይሄ ሁሉ አለ። ይሄ ሁሉ የዋሻ አይደለም፣ የቆየ ሽማግሌ አይደለም። ጌታ ካረዳ በስተቀር አንድ ቸርች ከባድ ነው። ይዘጋ ቢባልማ የተኛው ቸርች ነው መዘጋት ያለበት? ልጅ ነው የሚተላለፈው፣ በፋና ይተላለፋል። ጉድ ተብሎ በመንግስት ጋዜጣ ወጥቶ ይታወጃል። ከኢትዮጵያ ወደ አሜሪካ ይጻፋል። ጌታ ሶሶ ተብሎ ይሄም ያክልፈው። ይሄ አሁን እዚህ ካለው ጉባኤ ውስጥ ነው እና አገለገልኩ። ከዛ ማክሰኞ ሌሊት ሄጀ አዋሳ ያለው ጌስታውስ አገለገልኩ። ኦሮብ ጉባኤ አገለገልኩ። ጉባኤ ሲበተን አዲስ አበባ መጥቼ ጌስታውስ አገለገልኩ። ሳይነጋ ድግ አዋሳ ሄድኩ። ትላንትና ሙሉ ጉባኤ አገለገልኩ። ጉባኤ ሲያልቅ ጌስታውስ አገለገልኩ። እያገለገልኩ ማታ ማት ነው ልክ 10 ተኩል ስሞላ በአስር ተኩል ተነሳው እዚህ ቦታ መጣው። አሁን እናንተን አገለግላለሁ። ይሄ ከጨረስኩ በኋላ ጌስታውስ አገለግላለሁ። ቀጥሎ ነገ ቦረና አገለግላለሁ።